ጥቅምት 24 2013 ዓ ም ፋሽስት ወራሪዎች የለኮሱት ጦርነት ትግራይ ህዝብን በአጭር ጊዜ አጥፍተው ግዛታቸው ለማስፋፋት ነበር እቅዳቸው። ነገር ግን 8 ወር ሙሉ በሙሉ ትግራይ መሬት ረመጥና እሳት ሆኗቸው በጅግናው የትግራይ ሰራዊት ተመተው ተገርፈውና ፈራርሰው ግሬን አውጭኝ ብለው ሸሽተው ከአብዛኛው የትግራይ መሬት ወጥተዋል። በ2014 ዓ ም በወታደራዊ ሳይነስና ጥበብ የተገነባ ሰራዊት እና ባለሙያ በማሰለፍ የጠላት ዕድሜ ለማሳጠር ብሎም የትግራይ ህልውና ሙሉ በሙሉ በማረጋገጥ ትግራይን ወደ ከፍተኛ ደረጃ ለማድረስ እየተሰራ እንደሆነ የትግራይ ሴንትራል ኮማንድ አባል ታጋይ ጻድቃን ገብረ ትንሣኤ ተናግረዋል። ታጋይ ጻድቃን ገብረ ትንሣኤ ይህንን ያሉት በኮንስትራክሽንና በትራንስፖርት ዘርፍ ከተሰማሩ አካላት በተደረገው የውይይት መድረክ ላይ ነው። ኣብዚ ኩናት እዚ በዚህ ጦርነት ብቁ ባለሙያዎች የሚመሩት በጣም ጠንካራ ሰራዊት እየተገነባ ነው ያለው። ዓላማችን ጠላቶቻችን የጀመሩት ጦርነት ማሸነፍ ብቻ አይደለም፣ ለቀጣይም የትግራይ ህዝብ ዋስትና ሊሆን የሚችል ጠንካራ ሰራዊት እየተገነባ ነው። እኛ በዕድሜ የገፋን በጦርነት ያለነው ብቻ ሳይሆን አዳዲስ በጣም ብልህ ወጣቶች፣ በትምህርት የበሰሉ፣ ወታደራዊ ሳይንስና ጥበብ በደንብ የሚያውቁ፣ በአጭር ጊዜ የትግራይ ህዝብ ፍላጎት የሚያሟሉ በሺዎች የሚቆጠሩ ወጣት መሪዎች እየተፈጠሩ ናቸው። ናይ ህዝብ ትግራይ ድሌት ከማልኡ ዝኽእሉ አሽሓት መራሕቲ እናተፈጠሩ እዮም ዝኸዱ ዘለዉ። ስለ ስልጣናቸው እንጂ ስለ ህዝብ ምንም ደንታ የሌላቸው እነዚህ ወራሪዎች ምንም የማያውቁ ወጣቶች ያሰልፈው በሞት አፋፍ ላይ ሆነው ቢፈኩርም እኛ ግን በምንፈልገው መንገድ ወደፊት እየተጓዝን ነው ሲሉ ታጋይ ጻድቃን ገብረ ትንሣኤ ተናግረዋል። ክሻብ ህዚ ዝሓሰብናዮም ሁሉም ነገር እስካሁን ባሰብነው ልክ እየተፈጸመ ነው። በምንፈልገው መንገድ ነው እየተጓዝን ያለ ነው። ከቅርብ ጊዜ ያለማቋረጥ ከአሉ አባነጋ ዘመቻ በኋላ ያለ እረፍት በድል ላይ ድል እያስመዘገብን መጥተናል። በኋላም በእኛ ፍላጎትና አሰራር ውስጣችን ለማየትና ለበለጠ የስራ ዝግጁነት የተወሰነ አቁመናል። በጠላት ኃይል ምክንያት የቆመና የተመለሰ ሰራዊት የለም። ናይ ጸላእ ኃይሊ ደው ዝበለ ሰራዊት የለን። የትግራይ ህዝብ ዘር ለማጥፋት የመጡ ጠላቶች ለአንዴና ለመጨረሻ ለመደምሰስ ሁሉም ትግራዋይ አንድነቱን አጠናክሮ የጀመረው ትግል እንዲያጠናክር ታጋይ ጻድቃን ገብረ ትንሣኤ ጥሪያቸውን አስተላልፈዋል። መንስኤ ብዝድለየለዋን በሽሓት መናእሰይ መጽኦም በትግላችን ወቅት ወጣት በሚፈልገው ጊዜ በሺዎች የሚቆጠሩ ወጣቶች መጥተዋል፣ ወደ ትግሉ ተቀላቅለዋል። ስንቅ በምንፈልገው ወቅትም ሙሉ በሙሉ ህዝባችን ችሎናል። በገንዘብም እንዲሁም ሁሉ ማህበረሰብ ባደረገው ድጋፍ ሰራዊታችን ከመቼውም ጊዜ በላይ እንዲጠነክር አድርገዋል። ይህ ተጠናክሮ መቀጠል አለበት። ጠላቶች እስኪደመሰሱ በአጭር ጊዜ አመርቂ ድሎች ቢመዘገቡም አሁንም ያላለቀ ስራ አለን። ስለዚህ እንደመጣ ነው ተባብረን ያጋጠመውን ችግር ማስወገድ ግድ ነው። እናተሓጋገዝና ንትጸገም ክንሓልፎ ከግድድ እዩ።